ሰላም ጤና ይስጥልኝ ጠበቃ አዲሱ አልገው ነኝ ለመሆኑ ስለ ድለላ ስራ ህጉ ምን እንደሚል ያውቃሉ? የሰው ልጅ ኑሮ በመሸጥና በመለወጥ የታገዘ ነው። በየሰዓቱ በየቀኑ ብዙ ነገር ይሸጣል ብዙ ነገር ይለወጣል። በዚህ መሸጥ መለወጥ ውስጥ የእንጀራ ገመዳቸውን መደለል ያደረጉ ደላሎች አሉ። ደላላ የሚለው ቃል አደራደረ ወይም አቀራረበ የሚል ትርጉም እንዳለው ስራውን ከሚሰሩ ሰዎች በተግባር የምንመለከተው ጉዳይ ነው። የድለላ ስራ በፈቃድ የሚሰራ የማይመስል ይልቁንስ አላፊ አግዳሚ ሁሉ የሚሰራው ስራ መስሎ ይታያል፣ ግን አይደለም። በ1952 ዓመተ ምህረት የንግድ ህጉ ከወጣበት ጊዜ ጀምሮ እስካሁን እስከተሻሻለበት ድረስ የደላላነት ስራው ልክ እንደ ንግድ፣ ደላላው ደግሞ ልክ እንደ ነጋዴ የሚቆጠር ነው። ህጉ ደላሎች ለሚለው ቃል ትርጉም ሲሰጥ ደላሎች ማለት ውል የሚዋዋሉ ሰዎችን በተለይም እንደ ሽያጭ፣ ኪራይ፣ ኢንሹራንስ፣ የማመላለሻ ውል እንደዚህ ያሉትን ውሎች የሚዋዋሉ ሰዎችን ፈልገው የሚያገናኙና የሚያዋውሉ ራሱን የቻለ የሙያ ተግባራቸው አድርገው ጥቅም ለማግኘት የሚሰሩ ሰዎች ወይም ይህንኑ የደላላነት ስራ የሚሰራ የንግድ ማህበር ነው ሲል የንግድ ህጉ ትርጉም ይሰጠዋል። የደላሎችን አበል በተመለከተ የንግድ ህጉ አበሉ በስምምነት እንደሚወሰንና በስምምነት ባልተወሰነ ጊዜ በልማድ መሰረት ይቆረጣል። የተስማሙበት አበል ከባድ መስሎ ሲታየው ወይም ደግሞ ደላላው ከሰጠው አገልግሎት ጋር ተመዛዛኝ አለመሆኑ ሲታየው ፍርድ ቤት ለመቀነስ ስልጣን እንደሚኖረው ይደነግጋል። የደላላን አበል ውል ስምምነት በተመለከተ ሊመጣ ከሚችለው ውዝግብ ለመዳን የጽሁፉን ማዘጋጀትና ባለጉዳዮች ሊያጸድቁት እንደሚገባ ይታመናል። ባለጉዳዮቹ ውሉን ካላጸደቁት በእነርሱ ላይ ተፈጻሚ አይሆንም። በሌላ በኩል ደላላው አስማሚ ሆኖ ውሉን ካስጨረሰ ወይም ደግሞ ካዋለ በኋላ ውሉ ቢፈጸምም ባይፈጸምም አበል ሊከፈለው እንደሚገባ ህጉ ይደነግጋል። በሌላ በኩል ደግሞ ደላላው ለደንበኛው ወይም አገልግሎቱን ለጠየቀው ወገን ያሉበትን ግዴታዎች ተላልፎና ይልቁንም የደንበኛውን ጥቅም በሚጎዳ አኳኋን ለሌላ ሶስተኛ ወገን ጥቅም የሰራ እንደሆነ ወይም ደንበኛው ሳያውቅ ከሶስተኛ ወገን ክፍያ የተቀበለ እንደሆነ አበል የማግኘት መብቱም ቀሪ ይሆናል። ደላላው በሁለቱም ወገኖች ላይ ለሚያደርሰው ጉዳት የፍትሐብሔር ተጠያቂነት ይኖርበታል። ከዚህ ላይ ልብ ማለት የሚገባን ከፍ ተብሎ እንደተመለከተው የድለላ ስራው እንደ ንግድ፣ ደላላው ደግሞ ልክ እንደ ነጋዴ የሚቆጠር ስለሆነ ንግድ ፍቃድ አውጥቶ መስራትን ይጠይቃል። በተለምዶና አብሮ ተግባብቶ ለመኖር ሲባል ካልሆነ በስተቀር የደላላነት ንግድ ፍቃድ ሳይኖር ስራ የሰራ ሰው ክፍያ የመጠየቅ መብት የሚሰጥ አይደለም። ነጋዴ ከሆነ የንግድ ፍቃድ አውጥቶ መስራት የግድ ነው። ያለ ንግድ ፍቃድ ስራ መስራት ያው ወንጀል እንደሆነ ደግሞ ይታወቃል። በመጨረሻም ምንም እንኳን በተግባር እየተሰራበት ባይሆንም በፌዴራል ጥብቅና አገልግሎት አዋጅ መሰረት ደላላው በሚፈልገው መንገድ አንድን ደንበኛ ከአንድ ጠበቃ ወይም የጥብቅና ድርጅት ጋር በማገናኘት ገንዘብ መቀበል ወይም ወደፊት ለመቀበል ስምምነት መግባት የተከለከለ መሆኑን መገንዘብ ያስፈልጋል። አመሰግናለሁ።